እስኪ እንቀጥል 24ኛ ጥያቄ in which respiratory part does the exchange of oxygen and carbon dioxide takes place የትኛው respiratory part ላይ ነው oxygen and carbon dioxide exchange የሚካሄደው a alveoli b trachea c bronchi d bronchioles የትኛው ላይ ነው exchange of oxygen ከተባላችሁ exchange of gas ከተባላችሁ መልሱ alveoli ነው እነዚህ ጥቅማቸው ምንድነው የሚለውን እናያለን trachea bronchi bronchioles ሌሎቹንም እናያለን እስኪ ተከታተሉኝ the respiratory system ከጥቅሙ እንነሳለን respiratory system importance so it provides oxygen to the body cells for cellular respiration and removes carbon dioxide from the bloodstream respiratory system ሲባል ለቦዲ ሴሎች ኦክሲጅን ፕሮቫይድ ማድረግ ነው ያ ፕሮቫይድ የተደረገው ኦክሲጅን ደግሞ ለሴሉላር ሬስፓይሬሽን ይጠቅማል ወይ ደግሞ ኦክሲጅን ለሴሉላር ሬስፓይሬሽን ወይም ለቦዲ ሴሎች ፕሮቫይድ ከማድረግ በተጨማሪ ደግሞ ካርቦን ዳይኦክሳይድን ከብለድ ስትሪም ሪሙቭ ማድረግ ነው ይሄ ነው የሬስፓይሬቶሪ ሲስተም ጥቅሙ ስለዚህ ስትራክቸሮቹ ምንድናቸው ካለን የመጀመሪያው ስትራክቸር ከኖዝ ነው ስራ የሚጀምረው የሬስፓይሬቶሪ ሲስተም so the nostrils serves as the primary entrance for air ስለዚህ በአፍንጫ በኩል አየር ይገባል መጀመሪያ ትክክለኛ የአየር መግቢያ ከአፍ የተሻለ ወይም ከማውዝ የተሻለ ኖዝ ነው ለምን እንደሆነ እናያለን በዛው so it contains the nasal passage ስለዚህ nasal passage ወይም nasal cavity የሚባለውን ይዛል ኖዝ ይሄ ደግሞ nasal passage ምንለው ምን ያረጋል it filter ያጣራል አየር ወደ ውስጥ የሚገባ and it warm and moisten the air ማለት ነው አየሩን እርጥበት ይሰጠዋል ማለት ነው ወደ ውስጥ ምናስገባው ስለዚህ በአፍንጫ መተንፈስ ጥቅሙ ምንድነው አንደኛ ቆሻሻ ፊልተር አድርጎ ነው የሚያስገባው አቧራ ምናምን ወደ ውስጥ አይገባም ፕላስ ደግሞ ወደ ውስጥ የሚገባውን አየር ሞይስቸራይዝ በማድረግ ለሰውነታችን ከፍተኛ ጥቅም ይሰጣል ማለት ነው ሌላኛው ደግሞ ፋሪንክስ ነው ፋሪንክስ የሚባለው በናዛል ካቪቲ እና በትሬኪያ መካከል በትሬኪያ እና በናዛል ካቪቲ መካከል ያለው ነው ፋሪንክስ የሚባለው ስለዚህ ምንድነው የሚያደርገው ይሄ ፋሪንክስ አየርን ኬሪ አድርጎ ወደ ላርኒክስ ያስተላልፋል ማለት ነው ይሄ ደግሞ ላርኒክስ ምን የሚባለው እንደምናውቀው ቮይስ ቦክስ የምንለው ድምጽ የሚፈጠርበት ማለት ነው የትሬኪያ ጫፍ ማለት ነው የትሬኪያ ጫፍ ማለት ነው ላርኒክስ ማለት ይሄ ላርኒክስ ኦልሞስት እዚህ ጋር ምስሉ ያለ ይመስለኛል ኦኬ ምስሉ የለም ምስሉን አመጣለሁ እሺ የትሬኪያ ቶፕ larynx ወይም voice box ይባላል ምን ያደርጋል ይሄ it involves in breathing and sound production ነው ከዛ በኋላ trachea ላይ ይገባል trachea it connects larynx with bronchi bronchi እና larynxን የሚያገናኘው ደግሞ trachea ይባላል ረጅም ነው almost 10 እስከ 12 ሴንቲሜትር ሎንግ ነው diameter almost ከ2 እስከ 2.5 ሴንቲሜትር ይደርሳል ይባላል and it has rings like see it holds like ሪንጎችን ይዛል እንደዚህ ሪንጎችን በውስጡ ይዟል ይሄ ትሬኪያ ማለት ነው its lining secretes mucus to collect microbes and dust particles ይሄ ላይኒንግሱ ደግሞ ሙከስን ሴክሬት ያደርጋል ሙከስ ጥቅሙ ምንድነው ማይክሮብስ dust particles ወደ ውስጥ እንዳይደርጉ ምን ያደርጋል ይከላከላል ማለት ነው ትሬኪያ ከአፍንጫ በተጨማሪ ከዛ በኋላ ከትሬኪያ ላይ ካለፈ በኋላ አየር ለሁለት ይከፈላል ወደ ቀኝና ወደ ራይት ብሮንካይ ይከፈላል ብሮንካይ left እና right bronchi አለ ስለዚህ there are two primary bronchi አንዱ left ነው አንዱ right ነው they conduct air between trachea and the lung አሁን እስካሁን ድረስ lung ጋር አልደረስንም they branch into bronchioles ስለዚህ ወደ ትንንሽ ምኖች ይከፈላል ወደ bronchioles ወደ ምንላቸው ይከፈላል ማለት ነው ስለዚህ bronchioles ማለት ከብሮንካይ ብራንች የሆኑ ናቸው ማለት ነው እነዚህ bronchioles ምንላቸው the smallest conducting airways in the lung ስለዚህ አሁን ወደ ሳምባ የሚገባውን የመጨረሻውን የሚይዙት ማናቸው bronchioles ናቸው ማለት ነው they deliver air into the alveoli alveoli ማለት they are sac ናቸው ከረጢት ነው alveoli ማለት አሁን ቀጣይ እንደምናየው ግን cartilage ring የለውም cartilage ring ከተባላችሁ trachea ነው alveoli ላይ ደርሰን alveoli ምንላቸው they are small sac like structure spherical shape ያላቸው ከ300 እስከ 600 ሚሊዮን alveoli
አለ። በጣም ትልቅ ቁጥር ነው አይደለ? ከ300 እስከ 600 ሚሊዮን አልቬዮሊ ላይ በአንድ አዋቂ ሰው ልጅ ላንግ ላይ ወይም ሳምባ ላይ ይገኛል። ምንድነው ስራቸው እንደዚህ መብዛታቸው ካላችሁ ጋዝ ኤክስቼንጅ ነው የሚያደርጉት። ጋዝ ኤክስቼንጅ ነው የሚያደርጉት። they have several adaptation for efficient gas exchange several adaptationዎችን አልፈዋል efficient የሆነ ጋዝ ኤክስቼንጅ እንዲኖር ማለት ነው። they are lined by single layer of epithelial cell አላቸው። they are extremely thin they are surrounded by a dense network of pulmonary capillary በብለድ ሰፕላይ እንትን ያሮጉ ናቸው ሪች ናቸው። ሰርፌስ ኤሪያቸው በጣም ትልቅ ነው። ሰርፌስ ኤሪያው ትልቅ ሆነ ደግሞ ለጋዝ ኤክስቼንጅ በጣም ጥቅም አለው አይደለ? ስለዚህ በዚህ መልኩ የተዘጋጁ ናቸው ማለት ነው። ከዚህ በኋላ lungs ላይ ነን። lung ደግሞ they are found within the thoracic cavity ማለት ነው። and lungs they appear light reddish in color በከለር ሬዲሽ የሚባሉ ነገር ግን ላይት ሬዲሽ ነው በከለር በሌንግዝ ወደ 25 እስከ 35 ሴንቲሜትር በክብደት ደግሞ እስከ 1.3 ኪሎ ግራም ይመዝናሉ ተብሎ ተቀምጧል ማለት ነው። lungs ምንድነው ስራቸው? ፋሲሊቴት ኤክስቼንጅ ኦፍ ጋዝ ማለት ነው። በኤክስተርናል ኢንቫይሮንመንቱ እና በብለድ ስትሪም መካከል ሁሌ ጋዝ ኤክስቼንጅ አለ። ሁሌ ሰውነታችን ኦክሲጅን ይፈልጋል። ኦክሲጅኑን ከተጠቀመ በኋላ ደግሞ ካርቦን ዳይኦክሳይድ ማስወጣት አለበት። ስለዚህ ይሄ ጋዝ ኤክስቼንጅ ላይ ነው lungs የሚባለው ጥቅማቸው ማለት ነው። they are surrounded by a double layered pleural membrane ስለዚህ የሚጠብቀው double layered የሆነ ሜምብሬን አለው ማለት ነው። ስለዚህ ይሄ በጣም ዲቴል የሆነውን ሐሳብ ብዙ ከሞጁላቸው የወጣ ስለሆነ አለፍ እናርጋቸው። እነዚህ ኢንተርኮስታል መስል ምንድናቸው? ዲያፍራም ምንድናቸው የሚለውን ለእናንተ ተውኩት። ወደ 25ኛው ጥያቄ እንሂድ። The importance of modern application of biotechnology in the area of agriculture is targeted ይላል። A. To produce pest-resistant varieties of plants. B. To decrease the number of plants. C. To increase phosphorus and nitrogen production. D. To reduce the number of plants. Modern application biotechnology ላይ ስፔሻሊ ደግሞ አግሪካልቸር ላይ የምንጠቀመው ምን ታርጌት አድርገን ግልጽ ነው አይደለ? to produce pest resistant variety of plant ፔስትን ሬዚስት የሚያደርጉ ፕላንቶችን ፕሮዲዩስ ለማድረግ ነው። ቢኒውት to decrease seed number of plant ይሄ አይፈለግም። ፎስፈረስ እና ናይትሮጅን ፕሮዳክሽን ለመጨመር ነው፣ አስፈላጊ አይደለም። to reduce the number of plant ይሄም አስፈላጊ አይደለም። A ነው to produce pest resistant variety of plant ባዮቴክኖሎጂ የሚባለው ነገር it offers methods to engineer plants with enhanced resistance to pests በሽታና ፔስቶችን ተቋቋሚ የሆኑ ፕላንቶችን ፕሮዲዩስ ማድረግ ነው አይደለ? ሌላ ጥቅም የለውም። እንግዲህ ይሄ ከሆነ ደግሞ በሽታ የሚቋቋሙ ከሆነ ደግሞ ፕሮዳክሽናቸው ይጨምራል። ይሄ ፕሮዳክሽናቸው ሲጨምር ደግሞ በኋላ ላይ ፉድ ሴኩሪቲ ወይም የምግብ ዋስትና መረጋገጥ ይችላል ማለት ነው። በበሽታና በክሮፕ ፕሮዳክሽን በማነሱ ምክንያት በጣም ብዙ ችግር ነው የሚከሰተው። በተለይ እንደኛ ላሉ ደሃ ሀገራት የምንጠቀመው በጣም ባህላዊ ዘዴ ነው አይደለ ለማረስ። እሱ ላይ ደግሞ አስቡት በሽታ ወይ ደግሞ ፕሮዳክሽኑ ሲቀርንስ ምን ያህል አግሪካልቸር ላይ ጉዳት እንደሚኖር ማለት ነው። ስለዚህ ይሄንን በጀነራል ሴንስ መመለስ የምትችሉት ጥያቄ ነው። who proposed the laws of inheritance in living organism? ግሬገር ሜንደል የሚባል ሳይንቲስት ነው። ያው ሳይንቲስት የሚባለው የሚገርመው ሞንክ ጭምር ነው። ላቦራቶሪ ውስጥ ምናምን ገብቶ አይደለም ስለ law of inheritance ያጠናው ማለት ነው። ግሬገር ሜንደል ኦስትሪያን ሳይንቲስት ነው። እንዴት ነው ኢንሄሪት የሚደረገው ሎስ ኦፍ ኢንሄሪታንስ ብሎ በፒ ፕላንት ኤክስፐሪመንት የሰራ በ19ኛው ክፍለ ዘመን ኦልሞስት ሚድ 19 ሴንቸሪ አካባቢ ነው። ስለዚህ አሁን ጄኔቲክስ የምንለውን ነገር ላይክ ፋውንዴሽን የጣለ ሰው ነው ግሬገር ሜንደል ማለት ነው። ስለዚህ እንዴት ነው ከጄኔሬሽን ከኦፍስፕሪንግ ትሬቶች የሚተላለፉት ብሎ ፒ ፕላንት ላይ ኤግዛምፕል ሰጥቷል። በሰፊው እንመለስበታለን። ለአሁን እንለፈውና ስለ ሎስ ኦፍ ኢንሄሪታንስ እና ጄኔቲክስ ላይ ብዙ ያላነሳናቸው ነጥቦች ስላሉ አንድ የመጨረሻ ክላስ ስለሚኖረን በዚህ ላይ ስለሱ ነው የምናየው ማለት ነው። እሺ 27ኛው ጥያቄ which enzymes among the following break hydrogen bond and unwind part of helix of the DNA molecule forming two single stranded region?
ትዝ ይላችኋል ዲኤንኤ እንዴት ዴፕሊኬት እንደሚሆን እንዴት ዲቫይድ እንደሚሆን እዚህ ላይ ብዙ ኢንዛይሞች ስራ ይሰራሉ። ምክንያቱም በመሐከል በዲኤንኤ መካከል ሃይድሮጅን ቦንድ አለ። የሃይድሮጅን ቦንድ መሰበር አለበት ምናምን ብዙ ኢንዛይሞች ጥቅም ላይ ያሉ። ማን ነው ሃይድሮጅን ቦንድን ብሬክ የሚያደርገው? ሃይድሮጅን ቦንድ ሲባል መያዝ የሚጠበቅባችሁ H with H ነው ማለት ነው። ሃይድሮጅን ቦንድን ብሬክ የሚያደርገው ሄሊኬዝ ዲኤንኤ ሄሊኬዝ የሚባል ኤንዛይም ነው። ስለዚህ በቤዝ ፔርስ ኦፍ ዲኤንኤ እንደምናውቀው ኦልዌይስ ቤዝ ፔርስ ነው አይደለ? ስለዚህ ያንን ኮምፕሊሜንታሪ ቤዝ ፔር በመካከላቸው ያለውን ሃይድሮጅን ቦንድ ዲኤንኤ ሄሊኬዝ የተባለ ኢንዛይም ብሬክ ዳውን ያደርገዋል። ስለዚህ ይሄ ደብል ሄሊክስ ስትራክቸሩ ምን ያደርጋል? ዲዩሪንግ ዲኤንኤ ሪፕሊኬሽን አንዊንድ ይደረጋል፣ ይከፈታል ማለት ነው፣ ይበታተናል። ይሄ ደግሞ ሁለት ሲንግል የሆኑ ስትራንዶችን ክሬት ያደረገልን ማለት ነው። ከዛ በኋላ ይሄም ልክ አንዱን እንደ ቴምፕሌት እንጠቀምበታል፣ ልክ እንደ መገልበጫ ማለት ነው። ከዛ በኋላ የራሱን ተመሳሳይ የሆነ ሌላ ዲኤንኤ ፕሮዲዩስ ይደረጋል ማለት ነው። አዲስ ዲኤንኤ ስትራንድ እንዴት ፕሮዲዩስ እንደሚደረግ ግን ፕሮሰሱን ስቴጁን ከመጀመሪያው ጀምሮ መጀመሪያ ዲኤንኤ ሄሊኬዝ በመካከላቸው ያለውን ሃይድሮጅን ቦንድ ይሰብረዋል። ስለዚህ በመካከል ምንድነው ያለው ብለናል? ልክ እንደዚህ አይነት ስትራክቸር ነው አይደል ያለው? በጣም ስዕል ላይ ጎበዝ አይደለም፣ ሶሪ፣ በጣም ያስጠላ ስዕል ነው። እሺ እዚህ ጋር ናይትሮጅን ቤዝ አለ። ስለዚህ እዚህ ጋር ያለው ሃይድሮጅን ቦንድ በተሰበረ ቁጥር ምን ሆነ ማለት ነው? ለብቻ ተነጠለ፣ ሁለት ስትራንድ አገኘን ማለት ነው። ሊቪንግ ቱ ሲንግል ስትራንድ ሪጅን። ከዚህ በኋላ ዲኤንኤ polymerase it follow the helicase along each stranded region which act as template for the synthesis of the new strand ማለት ነው። ምን ያደርጋል ይሄ ዲኤንኤ polymerase? it assembles free DNA nucleotide into a new strand alongside each of the template strands። ስለዚህ አዲስ ዲኤንኤ ኒውክሊዮታይድ ያመርታል ማለት ነው፣ እንደ መገልበጫ ተጠቅሞበት ማለት ነው። ተመሳሳይ መሆን ስላለበት አዲሱ የሚመረተው ዲኤንኤ። ስለዚህ the base sequence in each of these new strand is complementary to its template strand። ለምሳሌ ኤቲ ከሆነ አዴኒን ቲያሚን ከሆነ ምን ይሆናል? ሳይቶሲን ጓኒን ማለት ነው። ልክ አንዱን እንደ ቴምፕሌት ስትራንድ ተጠቅሞበት ማለት ነው። ያው እንደዚህ ነው የሚሆነው። እዚህ ጋር ያለው ሃይድሮጅን ቦንድ ተሰበረ፣ አንዊንድ ሆነ፣ እንደምታዩት ኮምፕሊሜንታሪ ቤዝ ፔሪንግ። ከዛ በኋላ ሁለት ሰሚ ኮንዘርቫቲቭ ዶተር ዲኤንኤ ሞለኪውሎች ተመረቱ ማለት ነው። ይሄ ነው ፕሮሰሱ ባጭሩ። ግን ሁለት ነገር ይቀራናል ከዛ በኋላ ሶሪ። the process of unwinding ደግሞ ከአንዊንዲንግ በኋላ ደግሞ followed by complementary strand synthesis። አዴኒን ከሆነ ምን ይመጣለታል? ቲያሚን ይመጣለታል። ሳይቶሲን ከሆነ በዚህ ሳይድ ያለው ጓኒን ይመጣለታል። ፔር ይፈጠራል ማለት ነው። the result is two DNA molecules that are identical to each other and to original molecule። ስለዚህ የሚመረተው ሁለቱ ዲኤንኤ ሞለኪውል ለመጀመሪያው ሞለኪውል አይደንቲካል ይሆናል ማለት ነው። and each contains one strand from the original DNA molecule and one newly synthesized strand that is complementary። ስለዚህ አዲስ የሚመረተው ዲኤንኤ ከኦሪጂናሉ ዲኤንኤ አንድ ስትራንድ ይወስዳል። ከዛ በኋላ አዲስ ከተመረተው ደግሞ ስትራንድ ሌላ እሱን ኮምፕሊሜንታሪ ይወስዳል ማለት ነው። እሺ እዚህ ጋር አንድ ነጥብ ማንሳት አለብን። ክሎኒንግ የሚባል ነገር አለ። ሁለት አይነት ክሎኒንግ አለ፣ ቪቮ ኤንድ ቪትሮ ክሎኒንግ። ቪቮ ማለት ቀጥታ ጂኑን ወደ ሴሉ ኢንትሮዲዩስ እናደርግ። ስለዚህ the gene is introduced into the cell and is copied as the cell divide። ጂኑን ወደ ለሴሉ እንሰጠዋለን። ስለዚህ ሴሉ ዲቫይድ በደረገ ቁጥር ጂኑ ኮፒ እየተደረገ ይመጣል ማለት ነው። ይሄ ቀጥታ ጂኑን ወደ ሴሉ ስናስገባው ቪቮ ክሎኒንግ ይባላል። ክሎኒንግ ብዙ ነገር ላይ ጥቅም ላይ ይሆናል። እንስሳቶች ላይ በተለይ የሌላን እንስሳ ጂን ወደ እነሱ በማስገባት የዛን እንስሳ አዲስ የሚፈጠረው እንስሳ ባህሪው የተቀየረ የተለየ እንዲሆን ከሁለቱም እንስሳዎች ጥሩ ትሪቶችን በመምረጥ ማለት ነው። ይሄ ቪቮ እንለዋለን። ቀጥታ ጂኑን ወደ ሴሉ ኢንትሮዲዩስ ማድረግ። ቪትሮ ከተባለ ግን it doesn't take place in living cell ላይ አይደለም takes place የሚያደርገው። ዲኤንኤውን ቀጥታኛንን ኮፒ የምናደርገው በዩዚንግ polymerase chain reaction ይባላል or PCR ይባላል። ስለዚህ DNA is copied many times using polymerase chain reaction ኮፒ በማድረግ ነው ማለት ነው ቪትሮ ክሎኒንግ የሚሰራው ማለት ነው። ስለዚህ ባጭሩ ሄሊኬስ ከተባላችሁ ሃይድሮጅን ቦንዲንግ ብሬክ ነው የሚያደርገው። ይሄ ዲኤንኤ ፖሊመሬዝ የተባለው ደግሞ አዲስ
ስትራንድ እንዲፈጠር ኢኒሺየት የሚያደርገው እሱ ነው ማለት ነው። 28ኛውን ጥያቄ እኒ which of the following is not true for the digestive enzyme? ለዳይጀስቲቭ ኢንዛይም ትክክል ያልሆነው ስቴትመንት የትኛው ነው? A they are extracellular, B ingestion ምንለው act of taking of food ነው የሚለው፣ C the digestive enzymes are intracellular, D the esophagus connects the throat to stomach ይላል። እዚህ ጋር ገና ምንም ነገር ስለ ጥያቄው ምንም ነገር ሳላቅ መልሱ ኤ ወይ ሲ እንደሆነ አውቃለሁ። ኢንዛይሞች ለሁለት እንደሚከፈሉ ካወቃችሁ እድል አላችሁ 50% ነው። ሁለቱ እንደማይሆን አውቃችኋል። ምክንያቱም እዚህ ጋር ዳይጀስቲቭ ኢንዛይምሶች ኤክስትራ ሴሉላር ናቸው ይላል፣ እዚህ ጋር ደግሞ ኢንትራሴሉላር፣ ከሁለቱ ሊወጡ አይችሉም። ስለዚህ ግምት በደንብ መገመት ይቻላል ማለት ነው ሳታውቁት። ግን ዳይጀስቲቭ ኢንዛይሞች ኢንትራሴሉላር ናቸው የሚለው ልክ አይደለም። ዳይጀስቲቭ ኢንዛይሞች ምንድናቸው? ኤክስትራሴሉላር ናቸው። ምን ማለት ነው ኤክስትራሴሉላር? meaning they are secreted by glands into digestive tract ማለት ነው, where they act on food outside of the cell. ኢንዛይም ለሁለት ተከፍሎ ኢንትራሴሉላር እና ኤክስትራሴሉላር የተባለው ሴል ውስጥ ስራውን የሚሰራ ከሆነ ኢንትራሴሉላር ይባላል። ከሴል ውጪ ስራውን የሚሰራ ከሆነ ደግሞ ምን ይባላል? ኤክስትራሴሉላር ይባላል ማለት ነው። ስለዚህ ዳይጀስቲቭ ኢንዛይም ስራውን የሚሰራው ከሴል ውጪ ነው፣ ምግብ ላይ ነው አይደለ? ስለዚህ ይሄ ኤክስትራሴሉላር ነው እንጂ ኢንትራሴሉላር አይደለም ማለት ነው። መልሱ ባጭሩ ሲ ነው ማለት ነው። ወደ አሁን 15 ጥያቄ ነው የቀረን። ስለዚህ እሱን ደግሞ የመጨረሻ ክፍል ሰኞ ይኖረናል። ስለ ጄኔቲክስ እናወራለን። የቀሩትን ጥያቄዎችም ለመስራት እንሞክራለን። መልካም ቅዳሜ እንዲሆንላችሁ እመኛለሁ። ቴንክ ዩ። እያነበባችሁ